አንድ ታማኝ ሰው እንዲህ ሲል አወራ አስቀያሚ መኪና አደጋ ተመለከት ካለፉት ቅርብ ቀናት ባንዱ ቀን ውስጥ የፈጠነች መኪና ተከሰከሰች ከተገለበጠች በኋላ ከዛፎች በሆነው ባንዱ ዛፍ ሰዎች ተሰባሰቡ ከተገለበጠችው መኪና ዙሪያ ከእነሱ ጋርም ነበርኩ ማለትም ጓደኛ መኪና ውስጥ ወጣት ነበር ምናልባትም ከእድሜው የመጨረሻ ሰዓት ላይ ምናልባትም ከሞት በሰከራት ላይ ከመኪና የቀረበ ሁሉ እይታውን ሲመለከት ያዝናል ሐዘኑን የሚጨምረው ደግሞ የሙዚቃው ድምፅ ነው የሙዚቃው ድምፅ በኃይል የሚወጣ ነበር ከመኪናው ማዳመጫ አንዳንዶች ሊያጠፉትና ዝም ሊያደርጉት ሞከሩ ግን በፍጹም አልቻሉ ይላል እኔ ተነስቼ በድንጋይ እስከከሰከሰው ድረስ ዝም ማድረግ ቻልኩ ከዚያም ወጣቱ ላይ መደጋገም ጀመርን እሱ የመሞቻ ሰዓት ላይ ነው ላኢላሃ ኢለላህ በላል ላኢላሃ ኢለላህ በላል ሊላት አልቻለም ልቢ ያለን ልል ሞከረን ደጋገምንለት እሱ ግን ሊመልስልን አልቻለም ሩሑ እስክትወጣ ድረስ ልቡም እስክትቆም ድረስ ትንፋሹም ጸጥ እስኪል ድረስ በዚያች አስጨናቂ ሰዓት ሩሑ በምትወጣበት ሰዓት በዚያች አስጨናቂ ወቅት ራሱ ሙዚቃ በመኪናው ማዳመጫ የነበረው ኪስ ከነበረው ሞባይል ወጣ ያው ራሱ ሙዚቃ መኪናው ሲያደምጥ የነበረው ኪስ ካለው ሞባይል ላይ ወጣ ሰዎች መኪናውን ከበው ያለቅሱ ጀመር ይደጋግሙም ጀመር እና ሊላህ ወኢና ኢለይሂ ራጅዑን በማለት ሙዚቃ ከዳቻቸው ምኞት አታለለቻቸው ሸይጣን በእነሱ ላይ ሳቀባቸው ወጣቶቻችን ከላኢላሀ ኢለላህ ውጭ እየሞቱ ነው ወጣቶቻችን በሙዚቃ መሳሪያና በሙዚቃ ላይ እየሞቱ ነው ረሕማንም እውነት አለ ለሸይጣን እንዲህ ያለ ጊዜ ከእነሱ የቻልከውን ሰው በድምፅ አታል በእነሱም ላይ በፈረሰኞችም በእግረኞችም ሆነ በልብ ገንዘቦቻቸውን በልጆቻቸውን ተጋራቸው የተስፋ ቃል ምግባላቸው ሰይጣንም ማታለል እንጂ የተስፋ ቃልን አይገባላቸው አንድ ሰው ለእብን አባስ መጣና ስለ ሙዚቃ ፍትወስጡኝ አላቸው ሐላል ነው ወይስ ሐራም እብን አባስ አሉ ሐላል ነው አልልህም አላህ ሐላል ያደረገውን ሐራም ነውም አልልህም አላህ ሐራም ያደረገውን ግን አንድ ነገር ንገረኝ እብን አባስ ምን ይዟሉት አንድ ነገር ንገረኝ ባጥልና ሐቅ የውመል ቂያማ ሲሰባሰብ ሙዚቃ ከየትኛው ነው የሚሆነው ሰውየው አለ ከባጥል فقال ابن عباس ابن عباس قالوا بل هيد فلقد افتيت نفسك لراس فتوى سطتها وهل بعد الهدى كممرات بهالا الا الضلال تميت هلندي فاتقوا الله يا امه الله انفروا لا اله الا الله حزبوك شوي اتقوا الله يا امه الله انفروا يا قران حزبوك شوي اتقوا الله الله انفروا يا سوره الحديد حزبوك يا سوره القتال يا سوره الانفال يا ايها الله على انت بقى الله لا يمتلاقط خوي اتق الله الذي الله عز وجل انفرا ሙዚቃና ስለሴት ማውራትን ራቅ እውነታን ተናገር አላጋጭ ምን መንገድ ራቅ መንገድ የሚሰብር አይደለም ጀግና አላህን የሚፈራ ነው ጀግና የአላህ ባሮች ከአላህ እርዳታ ትፈልጋላችሁ የበላይነትና መመቻቸትን ትፈልጋላችሁ ልጆቻችሁን በወንድነት ለማሳደግ ትፈልጋላችሁ ሴቶች ትፈልጋላችሁ ይሳዩ في شرح مسلم لأبرار طوال ما بمن تيمية كأن شبل عصاي طوال سين مزعفو ليزقبوال بركات تاتا أمرن الله بجاتشو اللي فسادر قوال قرآن تعلقو تأمرات شونو سكيوم القيامة تأمراتو يتزقنا يكتلان كل يمي جزر الزرال هي كفل زمون ميساتونا قرال لقرآن ዛሬ ስለሷር ለማውራችሁ በህይወት ዘመናቸው ስላሳዩ ተአምራት ይሆናል ጨረቃን እስከ መክፈል እጃቸው ላይ ዋስከማ አፍለቅ የታመመን እስከ ማዳን የፈሰሰን አይን ወደ ቦታው እስከ መመለስ ዛፍና ተራራውን እስከ ማናገር ምን ያላሳዩት አሉ አለይ ሰላቱ ወሰላም አንድ ዛሬ እናውሳ አስተምሮቱ ተአምር እንዳገዛቸው ምናይበት አጋጣሚ ነው ምን አስተምሮት እናውጣለን አንድ ሁሌም የሚያስደምመው የመልእክተኛው ተአምር እንመለከታለን ሁለተኛው ነብዩ አለይሂ ሰላቱ ሰላም ሲጸዳዱ የነበራቸውን ፍርሃት ከሰው የመገለልን ባህሪያቸውን ፈለጋቸውን እንመለከታለን አለይሂ ሰላቱ ሰላም
እነኚህና መሰል አስተምሮቶችን የሚወጡበት ታሪክ ነው። ሌሎችን በሚከተለው ፕሮግራም እና ያለን ወሰለላሁ ወሰለም ወባረከ አለ ነብዩና መሐመድ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱሁ።